ሰላም ጤና ስጥልኝ ተመልካቾቻችን ይህ ካርትስ ቴሌቪዥን እየተዘጋጀ የሚቀርብላችሁ የፊትከስ ፕሮግራማችን ነው የፊትከስ ፕሮግራማችንን በማዘጋጀትና እንዲሁም በማቅረብ አብረናችሁ የምንቆየው እኔ ማብነት ታምራት እንዲሁም ሰላማዊ ተደበበ እንሆናለን እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ የፊትከስ ፕሮግራማችን በሀገራችን የተለያዩ የህትመት ውጤቶች በፊትከሶቻቸው ምን ይዘወጡ ምን አንኳር ጉዳዮችን ለአንባቢያን አስነበቡ የሚለውን ጉዳይ የምንዳስስበት ይሆናል ወደ ፕሮግራማችን ከመአለፋችን በፊት ግን የተለያዩ የህትመት ውጤቶች በዚህ ሳምንት ምን ጉዳዮችን ይዘወጡ የሚለውን ተቀሳ አርጎ ለማለፍ ያህል አዲስ አድማስ ዳግም ሰቆቃና አልቂት በአጣዬ የሚል ጉዳይ ይዘወጣል ፍትህ የፍጻሜው መጀመሪያ ደውል አፋርና ኢሳ የሚል ጉዳይን እንዲሁም አስነብቧል ሪፖርተር በግብጽ የህዳሴ ግድቡን በተመለከተ የአፍሪካ ህብረትን መናቋን የውጭ ጉዳይ ሚኒስተር ማስተዋወቁን እንዲሁ በፊት ገጹ ይዘወጣል ቢቢሲ አማርኛ በፊት ገጹ በሰሜን ሸዋና በኦሮሞ ብሔረሰብ ልዩ ዞን የጦር መሳሪያ ይዞ መንቀሳቀስ ስለመከልከሉ አስነብቧል አላይና አማርኛ የህዳሴ ግድብ ሁለት የውሃ ማስተንፈሻዎች ተጠናቀው የማስተንፈስ ስራ መጀመራቸውን ዶክተር ኢንጂነር ስለሺ መግለጻቸውን ይዞ የወጣበት ነው ወደ ዛሬ ጉዳይ ስናልፍ ዛሬ ወደምንመለከተው በዋነኛነት ዛሬ በፊት ገጹ ይዞ የወጣው አዲስ አድማስ ዳግም ሰቆቃና አልቂት በአጣዬ የሚልን ጉዳይ ይዞ ወጥቷል በአጣዬ በርካታ ሰዎች ተገድለዋል ቤታቸው ተቃጥሏል ጥቃቱን የሚፈጽሙት በሚገባ የተደራጁ የሰለጠኑና ዘመናዊ ጦር መሳሪያ የታጠቁ ናቸውም የሚል ነገር ይዟል የጸጥታ ኃይሉ ከአቅሜ በላይ ነው ስለማለቱ ማስነበባልና እስቲ እዚሁ ጉዳይ ላይ አው እንግዲህ አዲስ አድማስን አይተው ከሆነ በተመሳሳይ ደግሞ ሪፖርተር ያወጣውን መረጃ አይተው ከሆነ በዚህ በአጣዬ አካባቢ የሚከሰተው ግጭት አንደኛው ሪፖርተርን አይተው ከሆነ በኦነክሽኒ አማካኝነት የተከሰተ ነው ይላል በአዲስ አድማስ በኩል ደግሞ በታጣቂ ኃይሎች የተፈጸመ ያለበት ሁኔታ ነው የሚለው በመቶዎች የሚቆጠሩ ቤት ንብረቶች ተቃጥለዋል የግለሰብ ንብረቶች ተቃጥለዋል የተለያዩ ሰዎች ምንም አይነት ፖለቲካዊ ጥቅም የሌላቸው ህፃናት ወጣቶች ሴቶች ህፃናት እየተገደሉ ነው ያሉት እንግዲህ በዛ አካባቢ ላይ ይሄንን ስትመለከተው አንደኛ ታጣቂ ኃይሎች ራሳቸው ማን ናቸው የመጀመሪያው ጥያቄ ታጣቂ ኃይል ማን ነው ነው እንግዲህ እንደሚታወቀው ኦነክሽን የሚባለው ኃይል ወይንም ቡድን ፊልፊት ከመታየው ካመራሩ ውጪ መዋቅሩ ምንድነው ለምንድነው የቆመው ኦነክሽን ምንድነው አላማው የሚለውን ጉዳይ በደንብ ተጨባጭ ሆነ ታንጂብል ሆነ መረጃ አታገኙበት ማለት ነው አሁን አጣዬ ላይ እየተከሰተ ያለው ምንድነው እንግዲህ አዲስ አድማስም አብጥቶታል መረጃውን በተለያየ ዞኑ አስተዳዳሪ ያሉትን ጨምሮ በደንብ በዝርዝር ያየበት ሁኔታ ነው ያለው እንግዲህ በወቅቱ የመከላከያ ሰራዊት ራሱ ገብቶ ያለው ሁኔታ ከአቅሜ በላይ ነው ብሎ እንደወጣ የሚያሳይ መረጃ ነው እንግዲህ አስበው ከዚህ በፊት ተናግረናል የህዋት ቡድን የህዋት አመራር ይታወቃል በፖለቲካ አመራሩ በወታደራዊ ደረጃቸው ምን አይነት ጠንካራ እንደነበር ይታወቃል ይሄንን በሶስትና በአራት ሳምንት ጊዜ ውስጥ መበተን ይቻለ የሴኩሪቲ አፓራትስ ከዚህ ከፖሊስ እስከ መከላከያ ያለውን ማለታችን ነው ይሄንን ድምጥማጡን ማጥፋት ይቻለ የሴኩሪቲ አፓራትስ አሁን በውል ያልተደራጁ ታጣቂ ኃይሎች ናቸው የሚባሉ ቡድኖችን እንዴት ማጥፋት አቃተው የሚለው አንደኛው የሚነሳ ጉዳይ ሆኖ እናገኛለን ማለት ነው አው እዚሁ ላይ በተለይ አሁን የታጣቂ ኃይሉ ስከስያሚው ጀምሮ ማን ነው ከጀርባው ያለው የተወሰነ ጊዜ በመንግስት በኩልም ኦነክሽኔ በተለያዩ ሚዲያዎችም ሲገለጽ እንሰማለን ኦነክሽኔ የሚባል ኃይል ደግሞ የለም የሚሉ ሰዎችም አሉ ሪስካን ነው ያደለንም ኦነክሽኔ ናቸው የሚባሉ አካላት ራሱ እኛ አይደለንም ሲሉም ደግሞ አድምጠናል እኛ አይደለንም ኦነክሽኔ ሲሉም የተሰማበት ሁኔታ አለ አውና ይሄንን አንደኛ ካቅማቸው ስታይ በጣም የተደራጁ ዘመናዊ የጦር መሳሪያ የታጠቁ ከመከላከያ ኃይል በላይ የሆኑ ናቸውና አሁን ከንጹሃንም አልፎ ይሄ አከሄድ ለመንግስትም እንደ ስጋት ነው ቀጣዩ ምርጫ አለ የተለያዩ ጉዳዮች አሉና መንግስት ራሱ ከራሱ አቅም በላይ የተደራጀ ኃይል ሀገር ውስጥ መኖሩ በጣም ትልቅ አለርት ነው ለመንግስትና አሁን የንጹሃን መገደል በተለያዩ ቦታዎች እንሰማለን በየጊዜው መፍትሄ ይሰጣል እርምጃ ይወሰድባቸዋል ይባላል አሁንም ግን መፍትሄ ዘላቂ መፍትሄ እንዳልተሰጠና እንዳልታየ የታየ ነውና ምንድነው እዛ አካባቢ ያሉት ቀደም ብሎ የሄደው የመከላከያ ኃይል አቅም አነሰኝ በሚል በተደጋጋሚ ለመንግስት
ጥያቄ ቢያቀርብም ምላሽ አላገኘም የሚል ነው። ይሄ ምንድነው የሚያሳየው? ምናልባት ከዚህ ፊትም እንደተነገረው ምናልባት ከመንግስት መዋቅር ውስጥም ምናልባት በእነዚህ ሰዎች የሚደገፍ ኃይል ሊሆን ይችላል። መረጃ ከመስጠት አንጻር ከማስተጣቀ አንጻር የውጭም ኃይል አለ እዚህ ላይ መሳተፍ የሚፈልግ የኢትዮጵያ ጣላቶች ቀጠናም ኢንተረስቶች አሉ። ኢትዮጵያ እንዳትረጋጋ የነግብጽ እጅም እንዳለበት የሚያሳይ ነውና መንግስት ግን ምንድነው መፍትሄ ለዚህ ጉዳይ መፍትሄ መስጠት ያልቻለው? ምክንያቱም ዜጎች ይያለቁ ነው በየጊዜው ንብረት እየወደመ ነው። የመከላከያ ኃይል አልቻልኩም ይያለ ነው። አገር ውስጥ ይያለ የመከላከያ ሌላ የመከላከያ ኃይል ሊረዳው ያልቻለበትን መንገድ በጣም ብዥታ አለ በተለያዩ አካላት። ሰው የሶሻል ሚዲያውም አለ የተለያዩ የመረጃ ምንጮች አሉና ጥርት ያለ መረጃ ወይም የመንግስት አቋም መንግስት ምንድነው ያሰበው እዚህ አካባቢ የሚለው ነገር እየታየ አይደለም። እውነት ነው እንግዲህ በዚህ አካባቢ ላይ በርካታ የሆኑ የይገባኛል ጥያቄዎች ይነሱበት የነበረበት አካባቢ ነው። መልካምድራዊ አቀማመጡ ደግሞ ታጣቂ ነን የሚሉ የተለያዩ ቡድኖች መሽገው ወይም ሸሽገው የተለያዩ ጥቃት ለማድረስ ምቹ የሆነበት ሁኔታ ነው ያለው። በሌላው በኩል ደግሞ ስትመለከተው ምን ይነሳል? በሁለት ክልሎች መካከል ገመድ መጓተት አይነት ነገር ታያለ። ለምሳሌ ባለፈው ቢቢሲ ይዞት የወጣው መረጃ የኦሮሚያ ክልላዊ መንግስት ይህንን ጥቃት የሚያደርገው ማለት ከሁለት ወር ምናምን በፊት ነው ይሄ መረጃ የወጣው፣ ይህንን ጥቃት የሚፈጽመው የአማራ ልዩ ኃይል ነው ይላል። አማራ ልዩ ኃይል ደግሞ አይ እንግዲህ እየተመላለሱ ያለበት ሁኔታ ነው የምትመለከተው ማለት ነው። ሰላም የአማራ ልዩ ኃይል በራሱ ትግራይ ላይ ሄዶ የህግ ማስከበር ተግባር ሲፈጽም አይተናል። አሁን እዚህ ክልል ውስጥ በራሱ ክልል በራሱ ስያሜ በሚጠራ ክልል ለምንድን ነው በፍጥነት ደርሶ ዜጎችን የንጹሃንን መታደግ ያልቻለው? እሱ ትንሽ ብጅታን ፈጥሯል። ምንድነው ምክንያቱ? ምንድነው ኢምፕሊኬሽኑ? ሰው ጋር ለምንድነው መፍትሄስ ማይሰጠው ወደሚለው ይሄዳልና ይሄ ትልቁ ችግር ነው። እንግዲህ የሚነሳው ጉዳይ ምንድነው? አሁን ቀደም ሲል ከተቀስካቸው ለመጥቀስ እንደሞከርናቸው ካሉት ጉዳዮች መካከል ደግሞ አንደኛው ክልሎችና የፌዴራል መንግስት የሚገናኙበት መንገድ ራሱ ያልጠራ ሁኔታ ነው። አሁን የፌዴራል መንግስት እንዴት ነው ክልሎች ላይ ጣልቃ ሊገባ የሚችለው ብለን ስናይ አንደኛው እንግዲህ ክልሎች በራሳቸው የአቅማቸው ጉዳይ ወይም ደግሞ የአቅም ጉዳይ ውስንነት አለብን ብለው ራሳቸው ክልሎች የፌዴራል መንግስቱን ጣልቃ እንዲገባ ሲጠይቁ አንደኛው መንገድ ነው የፌዴራል መንግስቱ የሚገባበት። ሁለተኛው መንገድ ግን ክልሎች በወንጀሎች ሲጠረጠሩ የፌዴራል መንግስቱ ሊገባ ይችላል ማለት ነው። አሁን እዚህ ጋር ያልጠራ ጉዳይ አለ። አሁን የፌዴራል መንግስቱ በክልል መንግስቱ ወይም በክልሉ መንግስት ውስጥ በምን አይነት ሁኔታ ነው ጣልቃ የሚገባው ብለህ ስትመለከት አንድ ክልል ወንጀል ቢፈጽም ምን አይነት ህገወጥ ድርጊቶቹን ምንድን ናቸው ፌዴራል መንግስቱ ሊገባ የሚችልበት መቼ ነው የሚለው ሁኔታ ያልጠራ ሁኔታ ነው ያለው ማለት ነው። ከዛ ባሻገር የጠራ መረጃም አታገኝም። እዚህ ላይ አሁንም እንደተባለው ታጣቂ ኃይሎች ናቸው ነው የሚባለው። ማን ፈጸመው፣ ለምንድን ነው ይሄ ድርጊት የሚፈጸመው የሚለው በራሱ ታንጅብል የሆነ መረጃ አለማግኘት በራሱ አንደኛው የችግሩ መንስኤ ሆኖ እናገኘዋለን ማለት ነው። እዚህ ላይ የኦሮሚያ ክልልና የአማራ ክልል በተደጋጋሚ ውይይት ሲቀመጡ እናዳምጣለን። በሚያደርጉት ውይይት ግን የሚያነሱት ምንድን ነው? የልማት ጉዳይ ነው። አሁን ክልሉ ላይ ወይም እዛ አካባቢ እየተፈጠረ ያለው ግን ከልማት ጉዳይ በላይ ነው። በህይወት የመቆየትና ያለመቆየት የመኖርና ያለመኖር ጥያቄ የመጣበት ጉዳይ ነው የምንመለከተው። እና በትክክል በሁለቱ ክልሎች መካከል አሁንም ብዥታ አለ። ይሄ ነው ችግሩ አይባልም። እንግዲህ የሚነሱትን ሀሳቦች ናቸው እያነሳን ያለ ነው። አሁንም በሁለቱ ክልሎች መካከል ፍላጎት ካለ ኢንትረስት ካለ ቁጭ ብሎ በማውራት ችግሮቻቸውን መፍታት የሚችሉበት ሁኔታ የተለያዩ በጉዳዩ ላይ እንግዲህ ኢንቮልቭድ ነን የሚሉ ሰዎች ሀሳብ ሲያነሱ ይሰማል ማለት ነው። እውነት ነው። ምናልባት ይሄ አዲስ አድማስ ይህን ዘገባ ካስነበበ በኋላ የመከላከያ ሚኒስቴር ባወጣው መግለጫ በዚሁ አካባቢ በአማራ ምስራቃዊ ክፍል ያለው የሰላም መደፍረስ ለመቆጣጠር የኮማንድ ፖስት ማቋቋሙን ገልጿል። ይህም አንዱ እንግዲህ ምናልባት ምንድን ነው እርምጃ ከሚለው አንጻር የተወሰደ አንድ ጥሩ ለማረጋጋት የተወሰደ አሁን ለአሁን ከዚህ በፊት ያየናቸው ነገሮች አሉ። ለምሳሌ በቤንሻንጉል ጉሙዝ ያለውን ጥቃት በተመለከተ ኮማንድ ፖስት የተቋቋመበት ሁኔታ እናስታውሳለን። ኮማንድ ፖስት ተቋቋመ በተባለበት ቀን ግን 12 13 ሰዎች የተገደሉበት ሁኔታ ነው ያለው። እና አሁን ራሱ ኮማንድ ፖስት ራሱ መቋቋሙ ያለውን ሁኔታ ያስተካክለዋል ወይ የሚለው ጥያቄ ነው ይሄ። ይኸውልህ አሁን እየተንከባለለ የመጣው
ዘላቂ የሆነ መፍትሄ ስላልተገኘ ነው በክልሎቹ ላይ ጊዜያዊ መፍትሄን መሰረት ያደረጉ መፍትሄዎች ስለሚቀርቡ አሁንም ድረስ ግጭቶች ኮማንድ ፖስት ማቋቋም መፍትሄ አይደለም። ኮማንድ ፖስቱ መቋቋሙ ሳይሆን መፍትሄ የሚያመጣው መተግበር በዛ በኮማንድ ፖስቱ መሰረት ምናልባት ከዚህ ፊት ያየናቸው ሳይተገበሩ ይቀሩ አሉ ደግሞም ተተግብረው ሰላምን ያመጡ የአካሄዶች አሉ። ዘላቂ መፍትሄ አይደለም በርግጥ ግን ጊዜያዊ ሆነ መፈናቀል ግድያ እነዚህን መሰል ነገሮች ለማስቆም አትሊስት ለማስቆም ጊዜያዊ ጥቃት ያድነዋል ፕላትፎርም ይሆናል። የጸጥታ ኃይሉ በምን መልኩ ነው አሁን ጦር መሳሪያ የሚያዝ 20 ኪሎ ሜትር ከደብረሲና እስከ ኮምቦልቻ ያለውን መስመር ላይ ግራና ቀኝ 20 ኪሎ ሜትር ርቀት ላይ የጦር መሳሪያ ይዞ መንቀሳቀስን ይከለክላል። እነዚህ ነገሮች አንዱ እርምጃ ናቸው ግን ዘላቂ መፍትሄም ይሆነው ህዝቦች መካከል ያለው አብሮ የመኖር አይደንቲፋይ ማድረግ በራሱ እሱን ለይቶ መፍትሄ ወደ መፍትሄ መሄድ ነው። አሁን እንግዲህ በዚህ ላይ በተለይ የህዋት ቡድን ምን ያክል ጠንካራ እንደነበርና አስተውሳለን በፖለቲካ መራሩም በወታደራዊ አደረጃጀቱም በህግ ማስከበር ሂደቱ ውስጥ ግን ይሄንን ቡድን በጥቂት ጊዜ ውስጥ በ3 ሳምንትና ከ4 ሳምንት ባልበለጠ ጊዜ ውስጥ አጥፍቻለሁ ወይንም ድምጥማጡን አጥፍቻለሁ ብሎ ያለ መንግስት ወይንም የሴኩሪቲ አፓራተስ በአጣዬ ጉዳይ ላይ ደግሞ ይሄን ያክል ችግሩ ገፍቶ ሲመጣ ምንም አይነት መፍትሄ ያለ መስጠት ማለት እንግዲህ ጥያቄ የሚያስነሳ ጉዳይ ሆኖ እናገኛለን ማለት ነው። ዳየ ነው ዘገባዎቹ ላይ ሪፖርተርና አዲስ አድማስ የሰሩትን ዘገባ እንኳን በምሳሌነት ብናይ በሪፖርተር የኦነክሽኔ መሆኑን ይገልጻል ዘገባው ላይና አዲስ አድማስ ግን ታጣቂዎች ብሎ ነው ያለፈው። ይሄም ያሳየው ሚዲያዎች ላይ ራሱ የተለያየ አይነት ጥቃቱን ማን እንደፈጸመ የተለያየ አይነት አረዳድ እንዳላቸውና ይሄ መስተካከል አለበት ብለን ነው ምናስበው። አዎ ተጨባጭ የሆነ መረጃ በጣም ፋክቹዋል የሆነ መረጃ ከመንግስት በኩል አሁንም ሲወጣ አንመለከትምና እዚህ ላይ በትኩረት ሊሰራ ይገባል። መልካም ተመልካቾቻችን አዲስ አድማስና ሪፖርተር ጋዜጦች በዚሁ ዘገባ ላይ ሰፋ ያለ ዘገባዎችን ይዘውተዋል እንድታነቧቸው እንጋብዛለን። በካፍታ በኋላ سنመለስ ሌሎች ጉዳዮችን የምናይ ይሆናል። ተመልካቾቻችን ካርትስ ቴሌቪዥን የሚተላለፍላችሁ የፊት ገጽ እንደቀጠለ ነው። አሁን ደግሞ ወደ ሌላ ጉዳይ ይሆናል የምናልፈው። ሪፖርተር ግብጽ የህዳሴ ግድብን በተመለከተ የአፍሪካ ህብረትን መናቋን የውጭ ጉዳይ ሚኒስትር አስታውቋል። ይሄን ዘገባ ይዘውቷል። ግብጽ ያው ይታወቃል በታሪካዊ ሂደቷም የሚታወቅ ነው በአብዛኛው ዘገባዎችም የሚያሳዩት አስተያየቶች የሚያሳዩት ይሄንን ነው። ለአፍሪካ ጉዳዮችን አፍሪካዊ መፍትሄ መፈለጉ ላይ ወደ ኋላ ገሸሽ እንደምትል ይታወቃል። ከዛ ይልቅ ወደ አረብ ዓለምና ወደ ምዕራብ ዓለም የመውሰድ አዝማሚያ ታይባታልና ይሄንን ነው የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ በመግለጫቸው ይሄንን ንቀቷን ያሳያል የሚል ቃል በቃል መግለጫ የሰጡት ማለት ነው። አዎ እንግዲህ ባለፉት ሳምንታት በተለይ ከዚህ ከህዳሴ ግድቡ ጋር በተያያዘ ከተለያዩ አቅጣጫዎች በርከት ያሉ መረጃዎች የወጡበት ሳምንታት ነበር። ያው ሪፖርተር አንተም ለመጥቀስ እንደሞከርከው የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ የሰጡት መግለጫን ተመስርቶ ነው የሰራው። እንግዲህ ከመግለጫው እንደምንረዳው አሁንም ቢሆን በግብጽ በኩል አፍሪካ ህብረት ያላት ንቀት የሚያሳይ፣ በኢትዮጵያ በኩል ደግሞ አሁንም ቢሆን በህብረቱ እምነት እንዳላት የሚያሳይ ጉዳይ ነው። እንግዲህ አሁን እዚህ ጋር ግብጽ ሁልጊዜ የምትቸገርበት ወይም አብዛኛው ጊዜ የምትቸገርበት ጉዳይ ምንድን ነው? ግብጽ ደብል ሄጂሞኒክ ናት ማለት እንችላለን። አንደኛው በመካከለኛው ምስራቅ በዚህ በአረቡ ዓለም ያላት ተደማጭነት ነው። በሌላ በኩል ደግሞ በአፍሪካ እንግዲህ ሀያልነቷ ይታወቃል ማለት ነው። አሁን እነዚህ በሁለቱ መካከል ያላትን ገናናነት ጠብቆ የማስቀጠሉ ጉዳይ አሁንም ውዝግብ ውስጥ ይከታት እናስተውላለን። አምባሳደሩም ያሉት ይሄን ነው። አንዳንድ ጊዜ ጉዳዮቹን በሙሉ ችግሮቹን በሙሉ ወደ አረቡ ዓለም በመውሰድ እዛ መፍትሄ ይገኛል የሚል አረባዊ የሆነ አስተሳሰብ ስታራ መታያት አለ። በሌላ በኩል ደግሞ አፍሪካዊ ነኝ ብላ አፍሪካዊ ለመሆን ደግሞ ሲቃጣት ታስተውላለ ማለት ነው። አሁን በሁለት ቢሏ የመብላት አዝማሚያ አዎ፣ በሁለት ቤት አይነት ነገር እንግዲህ። በሌላ በኩል በኢትዮጵያ በኩል እየተነሳ ያለው ምንድነው? የአፍሪካን ችግሮች በአፍሪካዊ መፍትሄ የሚለው መርህ በተለያዩ በአፍሪካ ሀገራት አክቲቪስቶች ባለፈው የናይጄሪያዊው አክቲቪስትና ፓን አፍሪካ ሊስት ይዞት የወጣው ጽሁፍ አለ። የተለያዩ ሀገራትም ይህንን ጉዳይ እየደገፉት ነው ያሉት። ይህንን ጉዳይ መደገፏ ደግሞ ኢትዮጵያ አሁን እየተከተለችው ያለችው ስትራቴጂ ግብጽን
ከአፍሪካዊ ጉዳይ ላይ ገሸሽ የማድረግ ስልትን ነው። ይሄንን ተከተለሽ ማለት ደግሞ ለኢትዮጵያ አዋጪ ነው። ለምንድነው አዋጪ የሚሆነው? በግብጽ በኩል ያለው ባረቡ ተደማጭነት ይታወቃል። አሁን ኢትዮጵያ ባረቡ ዓለም ያለኝን ተደማጭነት ልጨምር እንኳን ብላ ብታስብ ከግብጽ ጋር የሚፎካከር ኃይል አለመኖሩን ማስተዋል ይቻላል ማለት ነው። የአባይ ተፋሰስ ሀገራት 11ዱ አፍሪካውያን ናቸው። ወንዙም ከአፍሪካውያን ለአፍሪካውያን እዚው የአፍሪካ ጉዳይ ነው። የኢትዮጵያ አቋም ብዙ ጊዜ የምትገልጸው ለምንድን ነው የአፍሪካን ወንዝ ጉዳይ የራሳችንን ችግር ወደ ሌላ ወገን የምንወስደው? ይሄ ማለት የአፍሪካ ህብረት ላይ ያለንን እምነት እንግዲህ ረጅም ታሪክ ያለው ነው፣ የረጅም ጊዜ ታሪክ ያለው ነው፣ የተለያዩ ስራዎችን የሰራ ህብረት ነው። ይሄንን ህብረት እሱ ላይ አምነን ጉዳዮቻችንን እዚው ነው መጨረስ ያለብን፣ ለምን ወደ ውጭ እናደርጋለን የሚል ነው። ከዚህ በተቃራኒ ግብጽ የምትሄድባቸው መንገዶች በጣም ብዙ ነው የምትሞክረው። አሁን እዚህም ላይ እዚው ዘገባ ላይ ሪፖርተር ባወጣው ላይ እንደተገለጸው አራት ሀገራት ይካተቱ ነው። አሁን በኮንጎ ኪንሻሳ ላይ በነበራት የድርድር ማለት ነው አራቱ ሀገራትም ከአፍሪካ ህብረት ጋር እኩል የሆነ ስታንድ፣ እኩል የሆነ የመወሰን ሚና ይጫወቱ የሚል ነው። ይሄ ደግሞ በኢትዮጵያ በኩል በጭራሽ የማያስኬድ መሆኑን ያነሳል ዘገባው ላይ። ሌላውም ያነሳው ሱዳን አሁን አልቆባታል የሚል አጀንዳ ኦሬዲ ጨርሳለች። ሲጀመርም ሲሰጣት የነበረው የግብጽን አጀንዳ ነው ስትራምድ የነበረው እና ያንን አጀንዳ አሁን ላይ ምክንያቱም ከተከዜ ግድብ መገንባት በኋላ የኢትዮጵያ የህዳሴ ግድብ መገደቡ ለሱዳን ያለውን ጥቅም በግልጽ ያውቁታል። ጉዳዩ ከግብጽ አሁን ግብጽም ብዙ ጊዜ የምናነሳው ከህዳሴ ግድቡ ጋር አይደለም ችግሯ፣ ቀጠናዊ ከሆነው ቀጠናው ላይ ካላት ተሰሚነት የኢትዮጵያ መልማት ማደግ ሌሎች ፕሮጀክቶች ከአባይ ግድብ ቀጥሎ ያሉ ብዙ ፕሮጀክቶች አሉ። እነሱ ፕሮጀክቶች ሲሰሩ በቀጣይ ኢትዮጵያ ተሰሚ ልትሆን ነው። ኦልሬዲ ያላትን ተሰሚነት ይጨምራል እና ይህንን ከማጣት አንጻር ይመስላል። አዎ እንግዲህ በሱዳን በኩል ባለፈው የወጣው መረጃ አለ። በ2007 ዓ.ም ይመስለኛል የሶስቱ ሀገራት መሪዎች አማካኝነት የተፈረመው የዚህ በግድቡ ጉዳይ ላይ በመተባበርና በሰላማዊ መንገድ እንጨርስ የሚለውን ጉዳይ መነሻ አድርገው በዝግ እንዲወያዩ በዝግ ድርድር ውስጥ እንዲገቡ በዚህ በቀጣዮቹ 10 ቀናት የሚል እንግዲህ አብደላ ሀምዶክ የቀረበበት ሁኔታን እናስተውላለን። ያው እንግዲህ ከኢትዮጵያ በኩል አሁንም ድረስ ምንም አይነት ምላሽ ባይሰጥበትም እንኳን ይሄ ሱዳን እያለቀባት መሆኑን የሚያሳይ ነው። አንደኛ ሱዳን እስካሁን ድረስ የመጣችበት መንገድ ከጥቅሙ አንጻር ነው የሚል ነው። እንግዲህ ጦርነት እስካልተጀመረ ድረስ ሱዳኖች ከግብጽ ድጋፍ እያገኙ ስለሆነ ይጠቀማሉ። ሁለተኛ ደግሞ ቅድም አንተም አንስተዋል ከግድቡ መጠናቀቅ በኋላ ሱዳኖች የሚያገኙት ጠቀሜታ ይሄ ነው የሚባል አይደለም። ራሳቸው የሱዳን ዲፕሎማቶችና የተለያዩ ምሁራን እየተናገሩ ያሉበት ሁኔታ ነው ያለው። አሁን የግብጽ አጀንዳ ከኛ ላይ ተነስተው ወደ ግብጽ እንግዲህ ተቃርኖ ውስጥ እየገቡ ያሉበት ሁኔታ ነው ያለው። እንግዲህ ግብጽ የመጀመሪያው አጀንዳዋ የህዳሴ ግድቡ ይሰራ ወይ ይጠናቀቅ አይጠናቀቅ ሳይሆን ሱዳን ከግድቡ እንዳትጠቀም ነው የሚል ነገር ይነሳል። አሁን ሱዳን ከግድቡ ከብሉ ናይል የምታገኘው ውሃ ሰኔ አጋማሽ እስከ መስከረም አጋማሽ ባለው ጊዜ ውስጥ ነው፣ በሶስት ወር ጊዜ ውስጥ ነው ሱዳን ውሃ ሊደርሳት የሚችለው። ስለዚህ አሁን ግድቡ ከተጠናቀቀ በኋላ ግን በተስተካከለ ሁኔታ አመቱ ሙሉ ሱዳኖች ውሃ ያገኛሉ። ይሄ ማለት ግብጽ ከአስዋን ግድብ እየተጠቀመች ሶስት ጊዜ ምርት እንደምታገኘው ሁሉ ሱዳንም ሶስት ጊዜ የእርሻ ምርት ወይም ለአግሪካልቸር ልትጠቀመው የምችልበት ሁኔታ ሰፊ የሆነበት ሁኔታን እንመለከታለን። አሁን የጎርፉም እንደተጠበቀ ሆኖ የጎርፉም አሁን እንግዲህ የሁለተኛው ዙር የውሃ ሙሌት እንዳይጠናቀቅ በግብጽ በኩል ከፍተኛ የሆነ እንቅስቃሴ እየተደረገ የነበረበት ሁኔታ እናስታውሳለን። ይሄ ለምንድን ነው ሲባል አንደኛው ሳይወዱ በግዳቸው ሱዳኖችም ቢሆኑ 11ዶቹ ተፋሰሱም ሀገራት ቢሆኑ እንዳለ በቀጠናው ትኩረቱ በሙሉ ህዳሴ ግድቡ ላይ የሆነና ህዳሴ ግድቡ ጥቃት እንዳይደርስበት ሳይወዱ በግዳቸው የሚጠብቁት አካላት ይሆናሉ ማለት ነው። ይሄንን ደግሞ ግብጽ አትፈልገውም፣ ከአያልነቷ ጋር የተያያዘ ነው። የህዳሴ ግድቡን ጉዳይ እንግዲህ የሶስቱ ሀገራት ወይም የቀጠናው ጉዳይ አድርጎ መመልከት በራሱ አያስደፍርም። ምክንያቱም ቀደም ሲል እንደጠቀስ ነው ቀጠናዊ ኢንትረስቶች ደግሞ አሉት። እንደሚታወቀው ራሽያ በቀዝቃዛው ጦርነት ጊዜ ይሄ ነው የሚባል ፓወር ወይም ደግሞ ይሄ ነው የሚባል ሚና አልነበራትም። አሁን ግን በቀጠናው ከፍተኛ የሆነ ኢንትረስት ኖሯት የያገባኛለን ስሜት ይዛ እየተንቀሳቀሰች ያለችበት ሁኔታ እንረዳለን። ባለፈው
ጨምሮ የግብጽና የራሽያ የውጭ ጉዳይ ሚኒስትሮቹ በሰጡት የጋራ መግለጫ የሚተስተዋሉ ይሄ ነው። እንግዲህ ያው ታቋል በግብጽ በኩል የተነሳው እናንተ ጣልቃ ግቡና አደራድሩ የሚል ነው። በሩሲያ በኩል ደግሞ በፍጹም ይሄ የአፍሪካ ጉዳይ ነው፣ በሉዓላዊ ሀገሮች መካከል አንገባም የሚል ጉዳይ የተነሳበት ሁኔታ እንመለከታለን። ከዚህ ባሻገር ለአውሮፓ ይሄ ቀጠና ከ400 ቢሊዮን ዶላር በላይ የንግድ ልውውጥ ያለበት ቀጠና ነው። በአሜሪካ ደግሞ ያለውን ደግሞ ማስተዋል እንችላለን። ከቻይና በኩል አሁን ቻይና ቀስ በቀስ ወደ አፍሪካ እየገባች ነው ያለችው። መግቢያ በሯ ደግሞ ኢትዮጵያ ናት፣ ግልጽ ነው። ኢትዮጵያ ላይ ብቻ አይደለም በነገራችን ላይ በቀጠናው ጅቡቲ ሳይቀር ትንሿ የምትባለው ጅቡቲ ሳይቀር የሌለ አይነት የሀያል ሀገር እንደሌለ እናውቃለን ማለት ነው። ስለዚህ ቀጠናዊ ኢንትረስቶችም አሉ። በተለይ የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ያንን መግለጫ ከተናገሩ በኋላ በኔክስት ስቴፕ የጠበቃቸው ምንድን ነው? ጆ ባይደን በሩሲያ ላይ ማዕቀብ መጣለው። ይህንን ተከትሎ ደግሞ ሩሲያ 10 ዲፕሎማቶችን ከሀገሩ አባራለች ማለት ነው። እና እንደዚህ አይነት ቀጠናዊ ኢንትረስቶች የሚስተዋሉበት የምዕራቡ ዓለምም ማለት ማስተዋል እኮ ይቻላል። አሁን የመን ላይ ሶሪያ ላይ ያለው ይሄን ያክል ጦርነት እያለን ለምንድን ነው አሰች በርኒንግ የሆነበት ምክንያት? የኢትዮጵያ ህዳሴ ግድብ ለምንድን ነው ይሄን ያክል አንገብጋቢ ሆኖ የምዕራቡን ዓለም የሚያንቀሳቅሰው ብለህ ስትመለከት እኮ ግልጽ የሆነ ነው። እነሱም መጠቀሚያቸው እያደረጉ ነው ልልፈልጌ ነው ማለት ነው። እዚህ ላይ እንግዲህ ግብጽ በዚህ በምታደርገው ጥረት ማትፈነቅለው ድንጋይ ነው። ሰሞኑን ደግሞ አንዳንዶች እንደ ማደናገሪያ ነው ብለው የወሰዱት የውጭ ጉዳይ ሚኒስትሩ ሳሜ ሹክሪ የሰጡት የሁለተኛው የዙር የውሃ ሙሌት የህዳሴ ግድብ ተጽዕኖ የለውም እኛ ላይ ቀድመን ተዘጋጅተናል የሚል ነው። ከዚህ ፊት ግን በተደጋጋሚ ውሃይን አትንኩ፣ አንድ ጠብታ ከተነካ ሌላ አይነት እርምጃ እንወስዳለን፣ ቀጠናው እንዳይረጋጋ እናረጋለን የሚሉ የተለያዩ ማስፈራሪያ፣ ዛቻ፣ ብዙ ነገሮችን ሲፈጽሙ ቆይተዋል። አሁን ላይ ግን የውጭ ጉዳይ ሚኒስትሩ ሲሉ የተሰማው እንደውም ሌላው ደግሞ አስገራሚ የነበረው ለሱዳን ብለን ነው፣ እኛ ላይ ተጽዕኖ ፈጥሮ ሳይሆን ለሱዳን አዝነን ነው። ስለዚህ ይታያል፣ ግብጽ የምትሄድበት ርቀት የምትሄድበት አካሄድ ይታያል። ምናልባት በኢትዮጵያ በኩል ትንሽ ይሄ መረጃዎችን ቶሎ ለውጭ ሚዲያዎችም ሆነ ለሀገር ውስጥ ሚዲያዎች ከማድረስ አኳያ የግድቡን ዲፕሎማሲ መንገዶችን በጣም የመሄድ የመጣር አኳያ ትንሽ ምናልባት ያኛው ኔጌቲቭ ነው፣ ይሄኛው ግን በፖዘቲቭ መልኩ መሄድ አለብን የሚለውን የሚያሳይ ነው። አዎ እንግዲህ በሱዳን በኩል ይሄ የህዳሴ ግድቡ ጉዳይን በተመለከተ ከዚህ ከድንበሩ ጉዳይ ለያይተው የሚያዩት ጉዳይ እንዳልሆነ ይታወቃል ማለት ነው። በተለይ በሱዳን ውስጥ ያለው ሁለት አመራር እዚህ ላይ አይደለም በእኛ ጉዳይ ይቅርና በራሳቸው ጉዳይ ላይ እንኳን ተስማምተው ውሳኔ መስጠት የማይችሉበት ሁኔታ ነው ያለው። ባለፈው ሳምንት አረብ ዊክሊ እንዳወጣው መረጃ ከሆነ ደግሞ በድንበሩ ጉዳይ ላይ በተያያዘ በሁለቱ ሀገራት መካከል ሱዳን በኢትዮጵያ ማለት ነው ኢትዮጵያ ላይ ጦርነት እንዝመት አንዝመት የሚለውን ጉዳይ በተመለከተ ውይይት የተቀመጠው የራፒድ ሰፖርት ፎርሱና የዚህ የሲቪል አመራሩ ሳይስማሙ መለያየታቸውን የገለጸበት ሁኔታ ነው ያለው። በትናንትናው ዕለት ደግሞ አህራም ኦንላይን፣ ኔሽን አፍሪካ፣ ፋይናንሽል ታይምስ በርካታ የግብጽ ሚዲያዎች በተለይ የኢትዮጵያ ህዳሴ ግድብ ጉዳይና የግብጽ የራሷ ኦቨር ፖፕሌሽን ይሄ ህዝብ ቁጥር መበራከት አሁንም ግብጽ ላይ የራስ ምታት እንደሆነባት የሚገልጹ መረጃዎች እየወጡ ነው ያሉት። እንግዲህ ይታወቃል የግብጽ ሚዲያዎች በተለይ በህዳሴ ግድብ ዙሪያ ላይ ምን ያህል የተዛባ መረጃዎችን በየቀኑ እንደሚያመርቱ ይታወቃል። ምናልባት በኢትዮጵያ በኩል ትንሽ ክፍተት የነበረውን አሁን በሶሻል ሚዲያ በኩል ተሸፍኗል ተብሎ የሚታሰበው ስለ ግድቡ ጤናማነት የሌሎቹን የታችኛውን ተፋሰስ ሀገራት ጉዳት የማይደርስ መሆኑን በተለያዩ መልኩ የማድረሱ በኩል ትንሽ ክፍተት እንደነበረ የግብጽን ያህል እንዳልተካሄደበት ይናገራሉ አብዛኞቹ አስተያየት ሰጪዎች። አሁን እንግዲህ ሪፖርተር ላይ የወጣው የአምባሳደር ዲና ሙፍቲ መግለጫ ለዚህ ሁሉ ንግግራችን መነሻ ሆኖናል። እናንተ በየቤታችሁ ሆናችሁ እንድታነቡ እንጋብዛለን። አብራችሁን ስላላችሁ እናመሰግናለን። አሁን ስንመለስ ደግሞ ወደ ሌሎች ጉዳዮቻችን እናልፋለን። አብራችሁን ቆዩ። ተመልሰናል ተመልካቾቻችን፣ አሁን ደግሞ ወደ ሌላው ርዕሰ ጉዳይ እናልፋለን። ፍትህ መጽሔት የፍጻሜው መጀመሪያ ደውል አፋርና ኢሳ በሚል ሰፋ ያለ ሪፖርታጅ ይዞ ወጥቷልና ምንድን ነው እንዲሁ መነሻው ላይ ያለውን ነገሮች ለማንሳት ህወሓት ኢህአዴግ በትረ ስልጣን እስከጨበጠበት ድረስ የአፋርና ሶማሌ ክልል የኔ ነው
በሚል የሚከራከሩበት የሚጋጩበት ቦታዎች እንደነበሩ ለአሁን ለግጭት መነሻ የሆኑት ስፍራዎች ማለት ነው። ከ1983 ዓመተ ምህረት ጀምሮ እነዚህ 3 የተጠቀሱ ቦታዎች አሉ። አዳይቱ፣ በገዳማዊቱና በኡንዱፋ ከተሞች የኢሳጎዛ በብዛት መኖር የጀመረበት እንደሆነ ያነሳል ቀበሌዎቹ። እስቲ ወደዛ ማለፍ እንችላለን። እንግዲህ በሶማሌና በአፋር ክልል የተነሳ ያለው ጉዳይ ከ1956 ጀምሮ ተራ የነበረው የአርብቶ አደሮች ጥል ቀስ በቀስ ወደ ፖለቲካዊ ቀውስ እያመራ የመጣበትና አሁን ደግሞ ወደ ለየለት አይነት ጉዳይ ይዟቸው መግባቱን ይናገራል። ይሄ አሁን አፋሮች ክሌም የሚያነሱበት ቦታ ከ1996 ጀምሮ እስከ 2000 ዓመተ ምህረት ድረስ በእነዚህ በሁለቱ ክልሎች የሰላም ኮሚቴ ተዋቅሮ እነዚህ አሁን አፋር ክሌም የሚያነሱባቸው ቦታዎች በሰላም ኮሚቴው እንዲመራ የተደረገበት ሁኔታ እንመለከታለን። 2000 ላይ ግን በሶማሌና በአፋር በኩል በተፈጠረ ጦርነት ወይንም ግጭት ምክንያት እዚያ አካባቢ ያሉ ልዩ ቀበሌዎች ናቸው የሚባሉት እነሱ ወደ ሶማሌ ክልል እንዲካለል የተደረገበት ሁኔታ ይገልጻል ማለት ነው። አሁን በአፋሮች በኩል የተነሳ ያለው ሁኔታ ምንድነው? እነዚህ ቦታዎች በሰላም ኮሚቴ እንዲመራ ተቋቁሞ ነበር። አሁን በ2000 ዓመተ ምህረት የተፈጠረው በሁለታችን መካከለ የተፈጠረው ግጭት የኃይል መመጣጣት አልነበረም ነው። እንግዲህ በወቅቱ የነበረው የሶማሌ ክልል አስተዳደር የነበረው ከማዕከላዊ መንግስቱ ከፍተኛ የሆነ ድጋፍ ያገኝ እንደነበርና የህወሓት ቡድን ለዚህ ወታደር በደንብ እስከ ማስታጠቅ ድረስ የደረሰበት ሁኔታ እንደነበር፣ በአፋር ክልል ግን በባህላዊ መንገድ ጉዳዮችን ከመፍታት ውጪ ወይም ደግሞ የኃይል መመጣጠን እንዳልነበረ በአፋር ክልል እየተነሳ ያለበት ሁኔታ ነው የምንመለከተው። እንደውም እዚህ ላይ ምንድን ነው አፋር ክልል የሚሉት ከ90% በላይ አርብቶ አደር ናቸው። ከዛም ባለፈ ጊሌ የሚይዙት ጊሌ ለከብቶቻቸውን ከተለያዩ ጥቃቶች ለመከላከል ባለፈ ከዚህ በላይ ከዚህ ያለፈ ትጥቅ አልነበረንም የለንም። በኢሳ በኩል ግን ቅድም እንዳነሳሽው በሶማሌ በኩል የሶማሌ አስታጥቋቸዋል፣ ዘመናዊ ጦር መሳሪያ ታጥቀዋል። እና እነዚህ ሁለቱ ጎሳዎች ወደ ግጭት በሚገቡ ጊዜ ያለውን የኃይል አለመመጣጠን እና የሚፈጠረውን በጥቃቱ የሚገደሉ ሰዎችን ብዛት ያነሳሉ። ስፍራው በጣም ከባድና ትንሽ ጠንከር ያለ መፍትሄ እንደሚያሻው ነው የብዙዎች አስተያየትም እዚህም ዘገባ ላይ የምናየው። እና ዘላቂ ሰላም ለማስፈን 3 ነገሮች ያስፈልጋሉ ይላሉ። በአፋር በኩል ያለው የበጀት እጥረት አለብን ይላሉ። ምክንያቱም ሰዎች ሲፈናቀሉ ምን ሲሉ ለመርዳት ለማቋቋም ያለው የበጀት እጥረት፣ የተጎዱትንም ለማመላለስ የተለያዩ ስራዎችን ለመስራት የተሽከርካሪ ችግር እንዳለባቸው ያነሳሉ። ሁለተኛው እሱ እንዲሟላላቸው ይፈልጋሉ። ሶስተኛው በጋራ የሚቆም ጥምር ሚሊሻ ያስፈልጋል። ምክንያቱም ቀድሞ የነበረበት የሰላም ኮሚቴ የሚል ነው። ሁለቱን እነዚህን ስፍራዎች ሲያስተዳድር የነበረው በመሀል ግን ወደ አንዱ ሲመጣ የልማት ስራዎች ቆሙ፣ የተለያዩ እንቅስቃሴዎች ቆመዋል። አፋር ክልል ለልማት የሚያውለውን በጀት አጥፎ ወደ ሌላ የማዞር ሂደት ነው ያለው እና ዋና መፍትሄ ሊሆኑ የሚገቡ እነዚህ ነገሮች ሊሟሉልን ይገባሉ የሚል ነገር ያነሳሉ። የአፋር ክልል የወሰን ጉዳይ ጽህፈት ቤት ያስጠናው አንድ ጥናት አለና ጥናቱ ግጭቱ አሁን በዚህ በሁለቱ በዚህ መካከል የሚፈጠረው በአፋርና ኢሳ መካከል የሚፈጠረው ግጭት እንደ ቀድሞ በሀገር ሽማግሌዎች በባህላዊ መንገድ ከመፍታት ከዛ ስቴጅ ከዛ ደረጃ አልፏል። ድሮ ነበር በእንደዛ መልኩ። አሁን ፖለቲካዊ የሆነ የውጭ ኃይሎች አሉበት፣ የቀጠናው ጉዳይ አለበት፣ የነ ጅቡቲ የነ ሶማሊያም ጉዳይ አለ። ጅቡቲ በተለይ ባለፈው ያነሳችሁ በጣም የሚያስደንቅ ነው። ይሄ ከዚህ ከአዋሽ ወንዝ ጋር በተያያዘ ያለኝ ጠቀሜታ ሁሉ ሊከበርልኝ ይገባል የሚል ነገር አውጥታለች። ፕሬዚዳንቱ የትዊተር ገጻቸው ላይ ነው ይሄ ተገኘው። እንግዲህ ታይሽ የአዋሽ ወንዝ ማለት ኢትዮጵያ ውስጥ መንጭቶ ኢትዮጵያ ውስጥ እዚሁ ኢትዮጵያ ውስጥ የሚያልቅ ነው። እንግዲህ ያለኝ ጠቀሜታ ይከበርልኝ የሚል ነገር አንስተዋል። ምንም እንኳን ፕሬዚዳንቱ በስተመጨረሻ ጉዳዩ በፈረንሳይኛ ተተርጉሞ ስለነበረ ኮንቴክስቱ እንደዛ አልነበረም የሚል መግለጫም ቢያሳዩ ማለት ነው። አሁን ዞሮ ዞሮ ምን ለማለት ፈልጌ ነው? እዛ አካባቢ ግጭቶች በተባባሱ ቁጥር የውጭ ኃይሎች ትንሽ የምንላቸው ሀገራት በእኛ ላይ እየተነሱ ነው ያሉት። እንደሚታወቀው ሶማሊያ ውስጥ አልሸባብ አለ። አልሸባብ ደግሞ ጂሃድ አውዷል በኢትዮጵያ ላይ። ከዛሬ ከሁለት ዓመት በፊት እኮ በኦሮሚያም በኦሮሚኛ ቋንቋም በአማርኛ ቋንቋም ቅስቀሳ የጀመረበት መንገድ ሁሉ እናስታውሳለን አልሸባብ። ስለዚህ እንደዚህ አይነት የውስጥ ችግር በተፈጠረ ቁጥር
ሌሎች ኃይሎች ምንም የማይመለከታቸው ኃይሎች ሁሉ የራሳቸውን ኢንትረስት በዚህም በዛም ብለው የራሳቸውን ኢንትረስት የማስፈጸም ጉዳይ ላይ በስፋት እየተከደበት መሆኑ ይነሳል። ሌላው አንተ ቀድም እንዳልከው ነው፣ ይሄ ያው የፍትህ መጽሔትም እንዳነሳው ነው፣ እዚህ አካባቢ ላይ ያለው ይገባኛል ጥያቄ ሁኔታ የሚፈታው ቀድሞ እንደነበረው አሁን ከዚህ በፊት እንደነበረው ሽማግሌዎች ይመጡና በሁለቱ መካከል ያለውን ግጭት ካስተዋሉ በኋላ በግ ወይ ፍየል ይታረድና በቃ ይቅር ለእግዚአብሔር ነው የሚባባለው። አሁን ግን እነዚህ ልዩ ቀበሌዎች የተባሉት እኮ ሪፍረንደም የተጠየቀባቸው ቦታዎች ናቸው። በነገራችን ላይ ጽሁፉም ይጠቅሰዋል፣ በ2007 ዓ.ም ላይ እነዚህ ልዩ ኃይሎች በአፋር ክልል እንዲካለሉ የፌዴራል መንግስት ወስኗል። አሁን ድጋሚ ግጭቱ ወይም ደግሞ አሁን ያለው ውዝግብን ያስነሳው ደግሞ የስድስተኛው ሀገራዊ ምርጫ ጉዳይ ሲመጣ ነው ማለት ነው። በጸጥታ ችግር ምክንያት እዛ አካባቢው ላይ የምርጫ ጣቢያ ያልተቋቋመባቸው ሁኔታ እንዳለ እናስተውላለን። በ2007 ባለው የምርጫ ካርታ ነው ምርጫ ቦርድም ሲያዘጋጅ የነበረውን። አሁን እነዚህ ልዩ ቀበሌዎች በሶማሌ ክልል መሆን አለባቸው፣ አይ በአፋር ክልል ነው መሆን ያለበት የሚል ውዝግብ ውስጥ ነው እየገቡ ያሉት። የሶማሌ ክልልም በግልጽ ደብዳቤ የጻፈበት ሁኔታ ነው ያለው። ለምን በርካታ የኢሳ ነዋሪዎች ልዩ ቀበሌ ውስጥ እንዳሉ እየታወቀ እንዴት ወደ አፋር ይካለላል? የምርጫ ጣቢያው በእኔ ስር ነው መሆን የሚገባው የሚል ግልጽ ደብዳቤ ካወጣ በኋላ ነው እንግዲህ አሁን የቁጥ ቁጥ ቅድም ያልነው አይነት መፍትሄ እየተሰጠ ስለመጣበት ነው። አሁን የአጣዬን ጉዳይንም ስንመለከት ከዚህ ጋር የሆነ የሚያገናኛቸው ነገር አለ። የፌዴራል መንግስቱና የክልሉ መንግስት ያለው ሪሌሽንሽፕ ራሱ ያለው ግንኙነት ራሱ ግልጽ አለመሆኑ በየት በኩል ነው? አሁን ሪፍረንደም ተጠይቆባቸዋል፣ ተወስኖላቸዋል። ተጣሉ ቢባል የሪፍረንደም ጥያቄ ውስጥ ነው የሚባለው አይደለ? መጀመሪያ ማስፈጸም ያቃተው አካል አለ ማለት ነው። በዚህ ላይ እንግዲህ የፌዴራል መንግስቱና የክልል መንግስቱ ያላቸው ግንኙነት ራሱ አንደኛው የሚጣራ ጉዳይ ሆኖ እንዳለ ማለት ነው። ማለት ግልጽ የሆነ ህግ የለንም በዚህ አካባቢ ያለውን ግጭት ሊፈታ የሚችል ግልጽ የሆነ ህግ የለንም። አንደኛ በባህላዊ መንገድ እንዳይፈታ ኦልሬዲ ሪፍረንደም የተጠየቀበት ጉዳይ ነው፣ ተቋማዊ ሆኗል። ጉዳዩ ተቋማዊ የሆነ ጉዳይ ደግሞ በባህላዊ መንገድ እንፍታ ማለት አትችልም። ዘላቂ መፍትሄ የሁለቱ የአፋርና ኢሳ ሊዳኝ የሚችልበት ብቸኛ መንገድ ብሎ ቀደም ሲል የጠቀስኩት ጥናት እንደሚያሳየው በፌዴራል መንግስት ህግ የሁለቱ ብሔረሰቦች የወሰን ጉዳይ ሲከበር ብቻ ነው። ይሄ ነው ዘላቂ መፍትሄ ሊሆን የሚችለው። ከዚህ ባለፈ ግን ለችግር ጊዜ የአርብቶ አደር እንቅስቃሴ ይታወቃል፣ ለውሃ እሱ ነገሮች ይፈቀዳሉ። ግን ወሰኑ በፌዴራል መንግስት በህግ መሰረት ወሰኑ ሲከበር ነው ወደሚለው ነው ጥናቱ የሚያሳየው። ተመልካቾቻችን፣ ፍትህ መጽሔት የፍጻሜው መጀመሪያ ደውል አፋርና ኢሳ በሚል ሰፋ ያለ ዘገባን ሪፖርታጅ ይዞ ወጥቷል። ይህንኑ እናንተም እንድትወያዩበት እንድታነቡበት እንጋብዛለን። በቀጣይ ተመልሰን ስንመጣ ሌሎች ጉዳዮችን የምናይ ይሆናል። ተመልሰናል ተመልካቾቻችን። አሁን ደግሞ ወደ ሌላው ጉዳይ እናልፋለን። ሪፖርተር በትግራይ ክልል ቀውስ ላይ ለአምስተኛ ጊዜ የተወያየ የተመድ የጸጥታ ምክር ቤት ያለ ስምምነት መጠናቀቁን አስመልክቶ ያስነበበው ዘገባ አለ። በትግራይ ወቅታዊ ሁኔታ ላይ ተመድ ሌሎች 4 የዝግ ውይይቶችን አካሂዷል እና እነዚህ ውይይቶችም ያለ ስምምነት የተጠናቀቁ ናቸው። ምክንያቱም ያለ መስማማት በአባል ሀገራቱ መካከል ባለው ያለ መስማማት የተጠናቀቁ ናቸው። ወደ እሱ እንመለስ። አዎ እንግዲህ ሪፖርቱ የሚያመላክተው ምንድን ነው? በተመድ የሰብአዊ መብት ረዳት ጸሐፊ ናቸው በዝግ ለተደረገው ውይይት ለጸጥታው ምክር ቤት ሪፖርት ያቀረቡት። ምንድን ነው የሚለው? የኤርትራ ወታደሮች አሁንም ቢሆን በትግራይ ክልል እንዳሉ ሰፍረው እንዳሉ፣ ይሄ ደግሞ የጸጥታው ምክር ቤትን እያሳሰበው እንደሆነ በርካታ የሚባሉ እንግዲህ የሰብአዊ ቀውሶች እየተፈጸሙ እንደሚገኙና ይሄ ደግሞ እንደሚያሳስበው ነው እየተገለጸ የሚገኘው ማለት ነው። በዚህ ውስጥ ራሽያና ቻይና የመሳሰሉት ድምጽ በድምጽ መሻር መብት ያላቸው ሀገራት ደግሞ በጸጥታው ምክር ቤት ሀሳብ እንዳልተስማሙና እኛ በሉዓላዊት ሀገር ናት፣ በሉዓላዊት ሀገር ውስጥ ጉዳይ ላይ ደግሞ አንገባም፣ ሰብአዊ ቀውስ ካለ በሌላ መንገድ ነው ሊታይ የሚገባው የሚል ጉዳይ ላይ የደረሱበት ሁኔታ አለ። ያው ምንም እንኳን የራሳቸው ኢንትረስት ቢኖርም ማለት ይህንን ያልኩበት ምክንያት ቻይና ለምሳሌ ሆንግ ኮንግ የኔ ግዛት ናት ብላ ነው የምትለው። ሆንግ ኮንግ ደግሞ ራስ ገዝ ነኝ ነው የምትለው። አሁን ይህንን በተመለከተ ከአሜሪካ በኩል አይ ሆንግ ኮንግ ራስ ገዝ ነኝ ወይንም ራስ ገዝ ናት እንዳትል ቻይና አያገባችሁም ብላ ድምፅን በድምፅ የመሻር መብቷን ተጠቅማ ያስቆመችበት ሁኔታ እንመለከታለን። አሁን እንግዲህ በትግራይ ጉዳይ ላይ አሜሪካና የተለያዩ ምዕራቡ ዓለም ሀገራት የተባበሩት መንግስታት ድርጅት ሌሎችም ይግቡ ብላ ብትል በሆንግ ኮንግ ጉዳይ ላይ ጣልቃ ይገባብኝ እንደማለት ይወሰዳል የሚል ሲናሪዮም ይቀመጣል እዚህ ላይ። ከዚህ በተቃራኒው አየርላንድ፣ እንግሊዝና ፈረንሳይ
ለየት ያለ አቋም ነው ያላቸው። በትግራይ ክልል ያለው የጸጥታ ጉዳይ እርምጃ ሊወሰድበት ይገባል የሚል ነው ከሩሲያና ከቻይና በተለየ መልኩ የሚያነሱትና ውይይቱ ከመካሄዱ አንድ ቀን አስቀድሞ በተካሄደ የግልጽ ውይይት ላይ ስብሰባ ላይ የጾታዊ ጥቃት የሚፈጸምባቸውን ጉዳዮች አይተዋልና ትግራይም ያለውን የተመሳሳይ ጉዳይ ጾታዊ ጥቃትን እንደ አንዱ መሳሪያ አርጎ የመጠቀም እነዚህ ነገሮች መታየት አለባቸው። ከነዚህ ጋር በተያያዘ ከኢትዮጵያ በተጨማሪ ተመሳሳይ ጥቃቶች የተፈጸሙባቸው ተብለው የተነሱት ዲሞክራቲክ ሪፐብሊክ ኮንጎ፣ ደቡብ ሱዳን፣ ሶማሊያ፣ የመን፣ ማይናማርና መሰል ሀገራት ላይ ተመሳሳይ የጾታዊ ጥቃት ጉዳዮች ተፈጽመዋል። ስለዚህም ይሄንን ጉዳይ ዋና የዚህኛው ውይይቱ አላማ ይሄንን አይቶ የማቀብም ሆነ ወንጀለኞችን ለፍርድ ማቅረብ የሚል ነበር። በስተመጨረሻም ይሄኛውም ውይይት ያለ ስምምነት መጠናቀቁ ነው ሪፖርተር ያስነበበን። አዎ እንግዲህ በኤርትራ በኩል በኤርትራ መንግስትም እኮ አሁን የወታደሮቹ ትግራይ ክልል እንደገቡ አምኗል። በኢትዮጵያ በኩልም ታምኗል። እንግዲህ አሁን የቱ ጋር ነው ችግሩ ያለው ካልን ተግባሩ ጋር ነው። አሁንም የኤርትራ ወታደሮች ምን ያህል ናቸው፣ ምንድን ነው እዛ እየሰሩ ያሉት የሚለውን ግልጽ የሆነ መረጃም አይወጣም። ባለፈው የባይደን ልዩ መልእክተኛ ክሪስ ኮንስ እዚህ መጥተው ከጠቅላይ ሚኒስትሩ ጋር ውይይት ማድረጋቸው ይታወሳል። ከተወያዩ በኋላ እንግዲህ በጠቅላይ ሚኒስትራችን በኩል በትግራይ ክልል ላይ የኤርትራ ወታደሮች መኖራቸውን ካመኑ በኋላ እንግዲህ እነሱን ለማስወጣት ከፍተኛ ጥረት እያደረግን ነው ማለታቸው ይታወሳል። ከትናንት በስቲያ ደግሞ ክሪስ ኮንስ በትዊተር ገጻቸው ያወጡት መረጃ ምንድን ነው የሚለው፣ አሁንም ቢሆን ጠቅላይ ሚኒስትሩ የገቡትን ቃል እያከበሩ አይደለም። አሁንም ቢሆን በዛ አካባቢ ያለው የጸጥታ ሁኔታ፣ የሰብአዊ ቀውስ፣ የእርዳታ መዳረስ ይመለከተናል፣ ያገባናል የሚል ነገር አስፍረዋል። ከዛ ባሻገር የጸጥታው ምክር ቤት የአሜሪካ ቋሚ መልእክተኛ ሊንዳ ቶማስም በተመሳሳይ ይመለከተኛል ጉዳዩ የሚል በትዊተር ገጿ ላይ ያሰፈረችበት ሁኔታን እንመለከታለን ማለት ነው። ከዚህ ውጪ በትግራይ ውስጥ ያሉት በተለይ የዩኤን ኦፊሶች ኦቼ፣ እነዚህ ድንበር የለሹ የሕክምና ቡድኖች የሚባሉ አሉ። እነዚህ ሁሉ የዓለም አቀፍ ማህበረሰቡን ሚስሊድ እያደረጉት ነው ያሉት። በተለይ በትግራይ ላይ ባለፈው የወጣውን መረጃ ማንሳት እንችላለን። የድንበር የለሹ የሐኪሞች ቡድን የሚባለው እዛ አካባቢ አድዋ ላይ የኤርትራ ወታደሮች 9 ሰዎች መግደሉን፣ 18 ሰዎች ደግሞ ማቅሰሉን፣ ለዚህ ደግሞ ምንጭ ነው ብሎ የጠቀሱት የአክሱም ማዕከላዊ ጸጥታ ዞን ኃላፊ አቶ አስገዶምን ነው። በሌላ በኩል የጠቅላይ ሚኒስትሩ ፕሬስ ሴክሬታሪ ብሌኒ ስዩም ደግሞ ሲኤንኤን ላይ ስትጠየቅ ምንድን ነው ያለችው? እነዚህ ሰዎች የተገደሉት በኤርትራ ወታደሮች ሳይሆን የህወሓት ቡድን የኤርትራ ዩኒፎርምን ለብሶ ነው እነዚህ ሰዎች ላይ ጥቃት ያደረሰው የሚል መረጃ ወጥቶ እናያለን ማለት ነው። አሁን እንግዲህ ምንድን ነው ያለው በትግራይ ጊዜያዊ አስተዳደርና በፌዴራል መንግስቱ ያለው የመረጃ ልውውጥና ያለመናበብ በራሱ ዓለም አቀፍ ማህበረሰቡን ሚስሊድ እያደረገ ይገኛል ማለት ነው። አዎ የተለያዩ መረጃዎች አሉ። የጸጥታው ምክር ቤት ማለት ከባድ የሆነ ኢትዮጵያ ላይ ማዕቀብ ጣለ ማለት በጣም የሚደርሰው ዲዛስተር ሰለባም እንዳልነው መጠበቅ አለብን። እሱ ላይ በጣም ኢኮኖሚው፣ ከጤናው፣ ከብዙ አንጻር ያኛው ማዕቀብ መጣሉ በጣም አደገኛና ከባድ ነው። ይህንን ለማስቀረት መንግስት እውነተኛ የሆነ መረጃውን የሰብአዊ መብት ድርጅቶችንና የተለያዩ የዓለም አቀፍ ሚዲያዎች አደጋም እንዳለው ሆኖ ተጋብዘዋል። ከዚህ ባለፈ ግን አሁን የኤርትራ ወታደሮች ይወጣሉ ለቀው ይወጣሉ ብለዋል ጠቅላይ ሚኒስትሩ እና ከዛ በኋላ ግን ምን ያህል ተግባራዊ ተደርጓል የሚለውን ለመፍረድም ለማየትም ትንሽ ከባድ ነው የሚሆነው። አሁንም ስቲል የኢትዮጵያ መከላከያ ሰራዊትን ዩኒፎርም ይለብሳሉ የሚሉ ጭምጭምታዎች አሉ እና እነዚህ ነገሮች አጥርቶ ምክንያቱም ንጹሐን እዛ አካባቢ ያለው ንጹሐን ምንም አያውቁ ፖለቲካ ላይ ያን ያህል እንትን የሌላ ህጻናት፣ ሴቶች የሚጎዱበት ሁኔታ ነው እና ይሄንን ለማስተካከል መንግስት በጣም ረዥም ርቀት መሄድ እንዳለበት የሚያሳይ ነው። አዎ ከበድ ያለ ትኩረት ሊሰጥ የሚገባበት ጉዳይ አለ። በተለይ ደግሞ ሊሰመርበት የሚገባው ጉዳይ የማዕቀብ ሰለባ እንዳንሆን ጥንቃቄ የሚያስፈልገው ጉዳይ አለ። በተለይ ከአመታዊ በጀታችን 30% የሚሆነውን ከውጭ ነው የምናገኘው ድጋፍ፣ በጤና በመሰረተ ልማት አቅርቦት፣ በትምህርትም፣ በተለይ በጤና ላይ ደግሞ ከ60% በላይ የሚሆነውን ከውጭ ነው ድጋፍ የምናገኘው እና የማዕቀብ ሰለባ እንዳንሆን ከፍተኛ ጥንቃቄ ልናደርግ ይገባል። በሌላ በኩል አሁንም ቢሆን በትግራይ ክልል ያሉ የዩኤን ኦፊሶች ሚስሊድ እያደረጉ ነው የሚባለው። ስለዚህ ሚስሊድ እያደረጉ ከሆነ ደግሞ መንግስት በዚህ ላይ
እንግዲህ ጠለቅ ያለ ርምጃ ሊወስድ ይገባል ማለት ነው። ለምሳሌ ባለፈው ራሽያ ያደረገችውን ማየት እንችላለን። ራሽያ አሁን ማዕቀብ ሲጣልባት 10 የአሜሪካ ዲፕሎማቶችን ከሀገሯ እንዳስወጣች ሁሉ እዚህም ላይ ማስወጣት የሚቻልበት ሁኔታ ካለ ያንን ማድረግ ነው። በሌላ በኩል የዜጎች ህይወት አለ። እንግዲህ ምንም አይነት ፖለቲካዊ ጥቅም የሌላቸው ዜጎች ናቸው የሞቱ ያሉትና ይህንን በተመለከተም እንደ አንድ ዜጋ ሊሰመርበት የሚገባ ጉዳይ ነው። መንግስት ሊመለከተው የሚገባ ጉዳይ መሆኑን ማስታወስ እንፈልጋለን። ሚስሊድ የሚያደርጉ ሰዎችን ወይም ኦፊሶችን ማስወጣት፣ ግልጽ የሆነ መረጃ በተለይ ጊዜያዊ አስተዳደር እና የፌዴራል መንግስቱ ያልተግባባበት ሁኔታ ላይ አሚን ያለም አቀፍ ማህበረሰቡንም እንግዲህ ልትፈርድበት አትችልም ማለት ነው። ስለዚህ ግልጽ የሆነ መረጃ፣ የተናበበና የተቆራኘ መረጃ መስጠት ላይ ቅንጅት ላይ ሊሰራ እንደሚገባ እንደ መፍትሄ የሚቀመጥ ጉዳይ ነው ማለት ነው። ተመልካቾቻችን፣ የፊት ገጽ ፕሮግራማችን የተለያዩ የህትመት ውጤት ጉዳዮችን ሲዳስስ ከእናንተ ጋር ቆይታ አድርጓል። ከእናንተ ጋር ቆይታ ያደረግነው በፕሮግራሙን በማዘጋጀትና በማቅረብ አብረናቸው የቆየ ነው እኔም አብነት ታምራትና እንዲሁም ሰላማዊት ደበበ አብረናችሁ በመሆን ነው። እስከ ሳምንት ድረስ መልካም ሳምንት።